Hello, Salam. አሁንም እንዳየኸው እንደምታቀውም እኔ አካባቢ የመሬት ጥበት አለ ብዙ እንደፈለክ ይሁን ነገር አልመታን እንኳን መኖር በማችልበት እንት ስለሆነ ምናልባት ካለው ሁኔታ አንፃር የተሻሉ ዝርያዎችን ገዝቼ እነሱን በወተት ጥቅም ለማግኘት ስለፈለኩ ቅድሚያን እንቀቱ ቢኖርኝ በሚል ነው ወዳንተ የመጣሁት ስለዚህ እስኪ ብታብራራልኝ አንደም እሺ መልያይ በጣም ጥሩ ነው እኔ ስላንተ ያው ብዙ ነገር አቃለሁ ማቀው ምንድነው ትንሽ መሬትም ጥበት አለበት ካለው የመሬት ጥበት አቋያ ከመትሰራው አቋያ ብዙ ተነጻጻሪ የሆነ ነገር የተለወጥከው ነገር የለም ብዙ ለፍተሃል አሁን ስለዚህ አንተ ማድረግ ያለብህ በዚህ ከመጣሁዲ ምነግረ ምንድነው በዚህ ቦታት ላም ግዢ ገዛለው ብትል የውጭ ዝርያ ወይንም እቻሻለን ላም ግዢ ገዛለው ብትል በጣም ውድ ነው አቅም ላይ ፈቅድ ይችላል ስለዚህ ላሚቷ ቤት ላይ ያሉት ያበሻ ዝርያ ላሞችን በማዳቀል ማሻሻሉ የተሻለ ነው የሚሆነው አሁን የተሻለ ቀበላችን ላይ አቶ ሁሴን አፍሽር የሚባሉት አቃቸው አለ የተሻለ ዝርያ ያላቸው ጥሩ ወተት ላም ዝርያዎች ጥሩ ወተት ያቀርባሉ ስለዚህ እሳቸው ጋር ሄደን ተመክሮውን ብናይ የተሻለ ነው ስለዚህ ቀጣይ አሁን ብንሄድ ምን ይመስላል በጣም ደስ ይለኛል እሺ በቃ ተነስንይድ ጤና ይስጥልኝ አርሶ አደሮች ስሜ ሳምሶን ተክሌ ይባላል የጉራጌ ዞን በመስቃን ወረዳ በየተቦን ቀበሌ የእንስሳት ርባታ ባለሙያ ነኝ በስራዬ በዚሁ በየተቦን ቀበሌ በእንስሳት ርባታው ዘርፍ አመርቂ እንትን ያስገኙ ሰዎች አሉ እንዳያችሁት እንግዲህ ቢሮዬ ድረስ አቶ መለሰ መጥተው ስለ ወተት ርባታና ስለ ዝርያ ማሻሻል ማወቅ ፈልጋለሁ ብለው ስለጠየቁኝ አሁን ቀጣይ ምናረጋው ሞዴል እንዴት መሆን እንደሚችሉና የወተት ርባታው መስክ እንዴት አመርቂ ውጤት ማምጣት እንደሚችሉ ለማሳየት በቀበሌያችን ሞዴል ወተት አርቢ የሆኑት ወደ ሁሴን አብሽር ቤት ወስደን ተመክሮ የምናሰራጭ ይሆናል ወደ እሳቸው ስለዚህ አሁን ቀጣይ ሁሴን አብሽር ቤት የምናረጋው ነገር እንድትከታተሉ ጋብዛለሁ ኢትዮጵያ ገኛና ደስባ ሸወት ሺ አመት ጎዝናሽ ፈቱ ፈቱ እስካሁን አልተነሳም እንዴ? ባል ተነስተ ነበር። የማለቢያ ቃውንም መጥረጃውንም ዘና። ትራፍራል ተለበለ። ኢትዮጵያ ገኛና ደስበር ኢትዮጵያ
እዚህ ቤት ደና አስተልኝ አቶ ሰለ እንዴት ነህ ሰላም ነህ እንዴት ነህ ጤና አስተልኝ ሰላም ነው እንዴት ነው ስራ ጥሩ ነው ሁሉ ሰላም ነው ስራ እንዴት ነው ስራ አሪፍ ነው ሰላም ነው ቤተሰብ ሁሉ ሰላም ነው ዛሬ ከየት መጣችሁ ዛሬ እንግዲህ የመጣ ነው ከቀበሌ ነው እሳቸው እንግዲህ መለሳለሙ የዋልጎታ አንድ ልማት ቡድን አባል ሲሆኑ በቀበሌያችን ጽፈቤት ድረስ መጥተው በወተት ርባታ ዝርያ ማሻሻል መግባት ስለምፈልግ በእንስሳት ዝርያ ማሻሻል ላይ ያሉ ተሞክሮ ካለ ልይና ወደ ተግባር ልገባ ፈልጋለሁ ብለው በጠየቁ መሰረት ወደ አንተ ጋር እጃቸው መጥቻለሁ እስቲ ስለ ዝርያ ማሻሻልና ስለ ወተት ርባታ አጭር ነገር ልምድ ብታካፍልልኝ ብዬ ነው። እሺ አቶ ሳሚ እና አቶ መለሰ እንኳን ደህና መጣችሁ። አቶ መለሰ ስላወቁ በጣም ደስ ብሎኛል። እንግዲህ ያለውን ነገር ለመነጋገር ትንሽ አረፍ ብለን እናወራለን ማለት ነው ስለ ልምዱ። ፈቱ ወንበር ይዘና ቶሎ በል ጨምርበት እሺ ና አቶ መለሰ ና ቁጭ በል እንግዲህ አቶ ሁሴን በጣም ደስ የሚለው በቀበሌያችን የተለያዩ እንግዶች ይዤ ስመጣ ስለምትቀበል የተለያዩ ተመክሮች ሳመጣ ስለምታስረዳልኝ በጣም ነው ማመሰግነው ጊዜህንም እየተሻማው ነው እንግዲህ በጣም ነው ማመሰግነው እና ሁሴን አሁን ለአቶ መለሰ ስለ ዝርያ ማሻሻል በደንብ አርገ እንድታስረዳልኝ እፈልጋለሁ እስቲ አስረዳልኝ እና ዝርያቸው የተሻሻሉ የወተት ላሞች ከሌሎች ላሞችስ በምን ይለያሉ ጥቅማቸውስ ምንድነው የሚለው ነገር በዝርዝር አስረዳልኝ ለአቶ መለሰ እሺ በጣም አስረዳልሃለሁ እንግዲህ አቶ መለሰ እዚ ያካባቢያችን ዝርያዎች በጣም እንትናቸው የወረደ የወተት መጠን ነው ያላቸው የሚሰጡትም ወተት በጣም ትንሽ ነው እኛ በልምድ የምናውቀው ድሮ የምናውቃቸው ማለት ነው አካባቢያችን ላይ ያሉት ቢሰጡ እንኳን ምግብ ከተመቻቸው ከአንድ ሊትር እስከ 3 ሊትር ነው የሚሰጡት አይደል ከዛ በላይ እንትን አይሉ እነዚህ ግን የተዳቀሉት ዝርያዎች ከ11 እስከ 18 ሊሰጡ ይችላሉ የተዳቀሉት የኛዎቹ አዳቅለ ያንን ካገኘ ከ11 ሊትር እስከ 18 ሊትር ሊሰጡ ይችላሉ ግን ሙሉ የውጭ ዝርያዎች ደግሞ ካገኘ እነሱ ከ25 እስከ 30 ሊትር ልታገኝ ትችላለህ ይሄ ነው ልዩነታቸው በተጨማሪ ታለቡ እንኳን ቢባል ርዝማኔያቸው ማለት ነው እስከ 5 ወር ነው እነዛ ግን የተዳቀሉት እስከ 9 ወር ታልባለ የተዳቀሉት 18 ሊትር ስታገኝ ሁለት ቢኖሩ ደግሞ ስንት ማለት ነው 36 ሊትር ማለት ነው እነዛ ግን ስንት ነው የምታገኘው በሁለቱላ 9 ሊትር ሂሳብ ነው የምታገኘው ስለዚህ ይሄንን ወደ ሂሳብ ሰርቶ ቀጥታ ወደ ስራ መግባት ማለት ነው እንግዲህ አቶ መልሴ ሰማህ አይደል አቶ ሁሴን አብሽር እንግዲህ ይሄንን የሰማው ነገር ለመተግበር ዝግጁ መሆን መቻል አለበት ለምሳሌ ቀድም አንኳር ነገር ነግሯል የኛ አካባቢ ላሞች 5 ወር ነው የሚተለቡት ግን የውጭዎቹ የተሻሻለው ዝርያ በምንድነው የሚተለበው 9 ወር ይተለባል ያ ልዩነት ማስላት መቻል አለበት ጥቅሙ ከዛ ደግሞ ሲቀጥል የኛ አካባቢ ላሞች 5 ወር ስታልባቸው ምጥን መኖ ብትመግባቸው እንኳን ከ1 ሊትር እስከ 3 ሊትር ሁለት ላም ብሎ አስረድቷል 6 ሊትር ልታልብ የምትችለው ምጥን መኖ በአግባቡ ከመገብክ ነው 6 ሊትር ልታልብ የምትችለው የውጭ ዝርያ ደግሞ የተሻሻለው የተዳቀለው ማለት ነው እሱን ደግሞ ምንድነው በትክክል መኖ ምጥን መኖ ከመገብካቸው ከ11 እስከ 18 ሊትር ልታልብ ትችላለህ ሁለት ላም ቢኖርም ብለህ ብታስብ ስንት ነው እስከ 36 ማለብ ይቻላል ስለዚህ ይህንን አስልተ አንደኛ ከቦታ አቋያ ብዙ 10 ላም 15 ላም ከማርባት ሁለት የተሻሻለ የተዳቀለ ዝርያ የወተት ላሞች ወደ ተግባር አግብተ ስራ ብትጀምር ውጤታማ መሆን እንደምትችል በአቶ ሁሴን መረዳት ትችላለህ አቶ ሁሴን ሲጀምር አንድ ላም ነበረው ከአንድ ላም ነው አሁን ወደ 7 ላም ያደገው ስለዚህ ይህንን ተሞክሮ ከሁሴን ጋር ተከትለህ ቀጣይ ዛሬ ሁሴን ጋር እናሳየው ተሞክሮ አንተ ጋር ማሳየት መቻል አለብን አመሰግናለሁ አቶ ሳምሶንና አቶ ሁሴን አብሽር
ይሄን እድል ለማጋራት ወይም ይሄን ውቀት ለማግኘት በመቻሌ በጣም ደስ ብሎኛል ግን እነዚህ ላሞች በጥቅሉ ጥቅማቸው ከጥቅማቸው ጉዳታቸው ይበዛል በጣም ይመገባሉ ይበላሉ ይባላል ይሄን ነገር ደግሞ በውልብ ያስረዱኝ የተሻለ ይመስለኛል እንግዲህ አቶ መለሰ ያነሳው ነገር ጥሩ ነው ብዙ ግን የሚባሉ ነገሮች አሉ ወደ ስራ ከመግባት በፊት ብዙ ነገሮች እንደሚባሉትን ምን ሰማ ከሆነ ስራ ላይ አንገባም ማለት ነው ስለዚህ እስቲ አቶ ሁሴን አብሽር ይሄንን ያነሳው ጥያቄ እጥር አርገ በደንብ እንዲገባው አርገ ገለጻ ብታረግለት አዋጭነቱ ይሄ ሰዎችስ ብዙ ይመገባሉ ብዙ ያደክማሉ የሚባለው ነገር እንዴት ነው እስቲ አንተ እየደከምክበትም ከሆነ ብዙም ልፈት ብቻ ከሆነ ውጤትም ከሌለው እስቲ ንገረው ያለው ነገር አዎ በጣም ጥሩ ጥያቄ ነው አቶ መልሴ የጠየቀው እንግዲህ በጣም ይበላሉ ልክ ነው ይበላሉ እንግዲህ በበሉትም እንትን ቁጥር ይሰጣሉ ነው ምርታቸውን በዛን ያህል ነው ስለዚህ አንተ ምንም ይሄ አሳሳቢ እኮ አይደለም አንተ አብልተህ ካገኘ ምን ያሳስባል ሌላው ደግሞ ድካም አለው የሚባለው መቼም ያውቁት ብሎ የሚበላ ማንንም የለም ስለዚህ ምንም አይደለም እንግዲህ አቶ መልሴ በደንብ አርገ ተረድታል ቁጭ ብሎ ድካም የሚለው ቁጭ ብሎ ሳይደከም የሚበላ ነገር የለም ላሞቹ 10 የአካባቢያችን ያበሻ ላሞችና የተዳቀለ አንድ ላም የሚሰጡት በወተት ስናየው እኩል ነው 1 ሊትር ቢሰጥ 10 ሊትር ቢሰጥ እኩል ነው ማለት ነው እንደውም እጥፍ ነው እነዚህ ከ11 እስከ 20 ይሰጣሉ የአካባቢያችን 10 ላም ከመናንጋጋ እንግዲህ ይሄው ያየውም ተመክሮ የሚያሳይ ነገር ነው 10 የአካባቢ ላም ከማርባት አንድ የተዳቀለ ላም ማርባት ይሻላል የሚለው ነገር ባይነህም በብረቱ ያየኸው ነው እንግዲህ ቀጣይ ወደ ተግባር እንድትገባ ባየኸው መሰረት ቀጣይ መግባት አለብህ የሚል ነገር ነው ያለኝ አመሰግናለሁ በዚህ ተጠማሪ አቶ ሁሴንም ጠይቆ ነገር ቢኖር ይሄ የተሻሻሉ ዝርያ ላሞች መጠቀም ከጀመሩ ጀምሮ በህይወቱ የመጣው ለውጥ ወይም በኑሮ ምን አይነት ለውጥ ነው ይሄስ ቢያስረዱኝ እንግዲህ ያገኘውትን ለውጥ ተዘርዝሮ ማልቀም እንግዲህ ባጭሩ ልንገር አቶ መልሴ ያገኘውትን ለውጥ ምን ልበል እንግዲህ በቀን እነዚህ አሁን በሰባት ከብቶች የሚገኙን በነግር አንተ ላታምነኝ ትችላለህ በእነዚህ በሰባቱ ከብቶች በቀን የማገኘው ወደ 1800 ብር አክል አገኛለሁ ይሄንን በወር ደግሞ ስታሰላው በጣም ብዙ ብር ነው በጣም ብዙ ብር ነው ስለዚህ ጥሩ ቤት ሰርቻለሁ ጥቅሙ እንላው ቤቴ ውስጥ ብትገባ ቤት የሚያስፈልገው ነገር አሟልቻለሁ በሞላ ጎደል ሶፋ እነዚህ የምትላቸው በቃ ነገሮች በሙሉ አሟልቼ ቴሌቪዥን አለኝ ልጆቼ በቂ ወተት ያገኛሉ አካባቢውን ሰውም በወተት የታመመ ቢሆን ምን ቢሆን መጥቶ የሚጠይቀኝ ለልጅ ቢሆን ይወስዳል ይሄን በራሱ ጥቅም ነው እርካታን ታገኛለ በራስ ወስጄ ደግሞ ለሆቴሎችና ለአንዳንድ እንትኖች እሸጣለሁ በእነዚህ አይነት ሲስተም ነው እንትነምለው በተጨማሪ ደግሞ ሌላም አንድ ወላጅ የሌለው ተማሪም እሱንም እደግፋለሁ ዩኒፎርም ደብተር እንደዚህ አንዳንድ ነገር እደግፋለሁ እሺ አቶ ሁሴን አመሰግናለሁ አሁን አይቻለሁ ደስ ብሎኛል አሁን ግን እኔ ያሉኝ የአበሻ ላሞች ናቸው አሁን የተሻለ ዝርያ ላሞች ለመጠቀም የሚያዳቅለው ባለሙያ ማገኘው የት ነው ሁለተኛው ደግሞ ከዚህ በኋላ ባለው ነገር ከጎናችን ባይለዩ እኔ አንዳንድ ሁኔታዎች ቀበሌም ላይ ሲነገር ስለሰማው እርሱን የተነሱበት ሁኔታ በጣም አመርቂ ነው ደስ ይላል አመሰግናለሁ ይሄማ በጣም ቀላል ነው አቶ መልሴ ሁለት ባለሙያዎች አሉ በወረዳችን ላይ እንደደወልክላቸው ቶሎ ከችላሉ ሞተር አላቸው እንግዲህ የነሱን ስልክ ሰጣhallው ምልክት አላቸው ከብቶቹ ምልክት ሲያሳዩ እነሱ ጋር መደወል ብቻ ነው ካንተ የሚጠበቀው ከዛ በኋላ መተው እነሱ ያዳቅሉልሃል የተሻሻለ ዝርያ አገኘ ማለት ነው አቶ ሁሴን ምልክት ያልከኝ ነገር ምንድነው ሁለተኛም ደግሞ ከሰዎቹ ባለሙያዎቹ ሲመጡ እንዴት ነው መጣራቸው ክፍያቸው ከፍ ያለ ነው ወይስ እንዴት ነው እሺ አቶ መልሴ ይሄ ምልክት የተባለው ነገር እኔ በመልሰው አሁን የጠየቃቸው ጥያቄዎች እኔን ስለሚመለከት እኔ መልሰዋለሁ ምልክት ያለህ ምንድነው ላሞቹ ምልክት የሚያሳዩት ኮርማ ሲፈልጉ ምንድነው ሌሎች ጊደሮች ወይንም ላሞች ላይ በሬዎች ላይ ይወጣሉ ሁለተኛ ብልታቸው ይቀላል
ብልታቸው ላይ ፈሳሽ ያሳያሉ። ይሄንን የመሰለ ከሌላ ጊዜ ለየት ያለ ባህሪ ሲያመጡብህ እኔ ጋር መደወል ትችላለህ። እኔ ደውዬ እንዲመጡ አረጌ ታዳቅላለህ ማለት ነው። ሌላው ክፍያ የሚለው እንኳን ክፍያ ከጥቅሙ አንጻር በጣም ክፍያ ማይባለው 5 ብርና 10 ብር ነው። ስለዚህ ይሄ ነገር ቀላል ነው። አንተ ብቻ ወደ ተግባሩ ለመግባት ዝግጁሁን ቀላል ነው። ያለ ችግር ሲኖር ደግሞ እኛ ጋር ልክ ዛሬ መተን እንደጠየቀን ቀጣይም ያሉ ችግሮች ሲኖሩ ጠይቀን የተለያዩ ነገሮች ከኛ በኩል የሙያዊ ድጋፍ ታገኛለህ ማለት ነው። አቶ ሁሴን ይሄ ያልከኝ ነገር በጣም ደስ ብሎኛል እና አሁን ከብቶች ብታሳየኝ የተሻለ ይሆናል። ምናልባት ፍቃደኛ ከሆንክ። አረ ችግር የለውም ና ታሳየ። እሺ ግባ። ይኸው ያው እነዚህ እንደኛ አካባቢዎቹ ውጭ ላይ አይወጡም። ብዙ ጊዜ ፀሐይም እንትን አይላቸውም እና ብዙ መጓዝ አይችሉም። ደግሞም የለባቸውም መጓዝም። የሚበሉበትም እንደዚህ አይነት ገንዳ ሰርተ ነው ሳሩ የምታስቀምጥላቸው። ብዙ የሚከብድ አይደለም። አሁን ያ አካባቢያችን ከእንጨት ነው የተሰራው፣ ከጣውላ ነው የተሰራው እንጂ የሚከብድ ነገር አይደለም። ስለጋጣውም ነገረው። ጋጣው ደግሞ ያው እኛ አካባቢ ድንጋይ አለ እዚህ ሰፈራችን ላይ አሸዋ ብቻ ጨምረ ከሲሚንቶ ጋር እንደዚህ ተሰራላቸው አለ። በጣም ይመቻቸዋል ማለት ነው። እንደኛ ሀገር አይደለም ማለት ነው። ሌላው ደግሞ ጥጆቹም ያው የተወለዱትም ጥጆች እዚሁ ተዳቅለው ማለት ነው። የተወለዱት ጥጆችም አሉ። ለምሳሌ ዛች ጋር አንድ ጥጃ እሱም ተዳቅሎ ነው የተወለደው። ሌላም አለ ተዳቅሎ እንደገና ራሱም የወለደ አለ። አቶ ሁሴን አመሰግናለሁ። ይሄ ምልክቶቹ ያልኩ ዛሚ አሁን ወደ ቤት ሄጄ እስኪ ሰሞኑ እንደዚህ አይነት ምልክቶች እያየው ነበር ጥልቅ እንትኑ ስላልነበረኝ አሁን እስኪ ቤት ሄጄ ያለውን ነገር አይቼ እደውልላለሁ። እንግዲህ በጣም ጥሩ አቶ ሁሴን ለሰጠህን ማብራሪያ በጣም ነው እናመሰግነው። እንግዲህ ከብቶቹም የመታለቢያ ሰዓታቸው ስለደረሰ እንግዲህ እኔም ወደ ሌላ አርሶ አደር ልሂድ። አቶ መለሰም በጣም ጥሩ ለዚህ ተግባር ተነሳስተው ስለመጡ እንግዲህ ሁላችንም ወደ የስራችን እንግባ። አንተም ወደ አለባ ግባ። እንግዲህ እናመሰግናለን። እሺ እሺ እናመሰግናለን። እሺ ዘመድ አክብርልኝ። ሰላሙ ነው። እሺ አርሶ አደሮች ከአቶ መለሰና ከአቶ ሁሴን አብሽር ጋር የነበረን ቆይታ በጣም ሆና እንደከታተላችሁ ተስፋ አደርጋለሁ። ስለዚህ የአቶ ሁሴንና የአቶ መለሰ አለሙ ያለውን ነገር ከተከታተላችሁ አሁን ደግሞ ያለውን ነገር እኔ ጠቅለል አድርጌ እንደሚከተለው አቀርብላችኋለሁ። እንግዲህ በተከታተላችሁት ነገር ዋና አንኳር አንኳር ነገሮቹን ስንገልጽ ምንድን ነው የወተት ላሞች ዝርያ ማሻሻል ማለትም የወተት ላሞች የውጭ ዝርያዎች ንጹህ የውጭ ዝርያዎች ከ11 እስከ 20 እና ከዛም በላይ ይሰጡናል በቀን ማለት ነው። እና ደግሞ የኛዎቹ ደግሞ ላሞች ከአንድ ሊትር በላይ እንደማይሰጡ እና የተዳቀሉት ደግሞ የኛውና የውጭ ዝርያዎች የተዳቀሉት ደግሞ ከ11 እስከ 21 ከዛ በኋላ ደግሞ የውጭ ንጹህ ዝርያዎች ደግሞ ከዛን ከ20 እስከ 30 እና ከዛም በላይ እንደሚሰጡ የተማርንበት ሁኔታ ነው ያለው። ስለዚህ ሁሉም በዚህ መልኩ ሁላችንም ያየነውና የሰማነውን ነገር ተግባራዊ አድርገን ውጤታማና የቤታችንን ገቢ የማሳደግ ስራ መስራት አለብን። ስለዚህ በዚህ በተከታተልነው መሰረት አንኳሩ ነገሮች ይሄ ይመስላሉ። ሁላችንም የማዳቀሉን ሲስተም ተጠቅመን ሁላችንም ተግባራዊ ልናደርግ ይገባል የሚል ነገር ነው ያለው። በቀጣይ ሌሎች ተመሳሳይ ቪዲዮዎች ላይ እስክንገናኝ ድረስ በደህና ቆዩኝ።